ፈቃደርስ ባላለው የመጣውት ከዚሁ ከአዲስ አበባ ከሳሚት አካባቢ ነው። ለኔ ተደረገልኝ እግዚአብሔር ከክፉ መናፍስት ነው የተፈታውት እና ባለፈው የእግዚአብሔር ሰው ታቱ ምልክት ያለብሽ ልጅ ነው ውጪ ልጸልይልሽ ሲሉ ፈርቼ ዝም ብዬ ወደ ቤት ሄጄ ነበር። ከዛ በኋላ ግን ሳምንቱን ሁሉ በጣም ይቆጨኝ ነበር። መጣሁኝ እና አገኘኋቸው ተጸለየልኝ ከስራት ነጻ ተፈወጣሁ። ስለዚህ እግዚአብሔርን በጣም አመሰግናለሁ። ያው ከመናፍስቱ ዓለም ጋር ኮኔክት ታደርጊያለሽ ብለው ነበር። እውነት ነው ሳላስበው እንደዚህ እንደ ቀልድ ነው በቃ እንደፈን ውጭ ሀገር ነበር የምኖረው። በምኖርበት ሀገር ሰውየው ያው ማጂክ ይችላልው ላሳያችሁ ትሪክ ማጂክ ይያለ ጸጉራችንን እየቆረጥን ሰጠዋለን ጸጉራችንን ወደ ዶላር ይቀይረዋል ዶላሩን አይሰጠንም እንደዛ ነበርና ግን ለካ በዛ ምክንያት ነው በቃ ከመናፍስት ዓለሙ ጋር ኮኔክት ማድረግ ጀመርኩ። ይሄን ነገር ምንድነው ይያልኩ እጨነቃለሁ ምክንያቱም ማታ ማታ ከስተኛ ከንቅልልክ በንቅልፍ ሰዓት እኔ ሌላ ቦታ ነኝ በቃ ይወሰዳለሁ። በጣም በማላቀው ነገር ውስጥ ብዙ ነገር ስሰራ ነው ማየው እጨነቃለሁ ስነቃ ምንድነው ይሄ ነገር ላለው መጨረሻ ላይ ያው ኢንተርኔት ላይ ቼክ ማድረግ ጀመርኩ እና የቲቪ ጆሹዋ ፕሮግራም ስከታተል ምስክርነት ስሰማ እንደዚያ ጋር ሲወጣ ምናምን ሳይ አሃለ ከበቃ እኔ ኮኔክት አድርጌያለሁ እነሱ ጋር ማለት ጀመርኩኝ። መጸለይ ሲጀምር ያው እግዚአብሔር ራሱ መጥቶ ነው ጌታ ኢየሱስ ክርስቶስ በክብር ተገልጦ ነው ያስመለጠኝ። በጣም ሰፊ ነው ብናገረው ግን መጥቶ በክብር በቃ አወጣኝ። ከዛ በኋላ ተውኩ አልሄድም። መጨረሻም ያው እዚህ ስመጣ አሁን ባለፈው ጮሆ ወጣ ማለት ነው። ጌታ ይባረክ። ማለት የትኛው ሰውዬ ነው ጸጉራችሁን ወስዶ ዶላር የሚያደርግ የነበረው? እስቲ እሱን በደንብ አብራሪልን እስቲ። ሰውየው አፍሪካዊ ጥቁር ነው። እኔ በእንትን ሬስቶራንት ሰራ ነበረ ዌትረስ ሆነን እና እንደ ከስተመር መጥቶ ያው እንደ ጓደኛ ከስተመራችን ነው እኔና ጓደኛዬ በቃ ማጂክ ይችላልው ምናምን ሲለኛ ፈን ነው የሚመስለን እንዴ መንፈሳዊ ነገር ሳይሆን የሆነ ታለንት ነው የሚመስለን ማጂክ እንደ ሾው ነው የምናረገውኛና ጸጉራችንን ስጡኝ ሲል ጸጉራችንን ቆርጠን ሰጠዋለን። ጸጉራችንን የሆነ ወረቀት ውስጥ አስገብቶ አይናችን እያየ ወደ ዶላር ይቀይረዋል እና ይሄ እንዴት ነው አሁንም ሁሌም ሲለን በቃ ለማየት እንዴት አርጎ ነው የሚቀይረው ለማለት እንሰጠዋለን። ከዛ በኋላ ነው እና ሰውየውን አንድ ያገኘውትና መጨረሻ ላይ በህይወቴ በጣም ከዛ በኋላ ህይወቴ በጣም ተሳሰረ። ስራ ማግኘት መስራት አልችልም ጥሩ ነገር የለም የሚወዱኝ ማቃቸው ሰዎች ሁሉ ራቁኝ እና ጠየቅኩት ምንድን ነው እንዲህ አይነት ችግር አለ በህይወቴ ስለው ምን ችግር አለው ይሄን እኮ አንቺ እኮ ፈቃደኛ ከሆንሽ እኔ ጸልይልሽ እና ብዙ ነገር በህይወትሽ ሰክሰስፉል ትሆኛለሽ አለኝ። እንደዚሁም መጥቶ አሁንም እንደዚህ በቃ አሁን ሪቹዋል ነው ጸጉርሽን ስጭኝ አለኝ። ከዛ በቃ ጥንቆላ ነገር ማድረግ ጀመረ። ከዛ በኋላ ነው ኮኔክት ማድረግ የጀመርኩት ማለት ነው ከመንፈሱ ዓለም ጋር። ከጸጉር ውጪ ሌላ ነገር ላይ የሚጠቀመው ነገር አለ? የማጂኩ የሚሰራበት መንፈሱ ወይንም የመጨረሻ ጊዜ ጸጉሬን ወስዶ ጸጉሬን ወደ ቀለበት ነው የቀየረው። ወደ ቀለበት ቀየረው ቀለበቱን እንዳደርግ አደረገ። ቃል አስገባኝ መሰለኝ ከመናፍስቱ ዓለም ጋር። ምን ብለሽ ቃል ገባሽ ከመናፍስቱ ጋር? ጸጉሬን ወሰደ እንትን ወረቀት ላይ ያደረገና ጠቅልሎ ሰጠኝ እና እዚህ ጋር ያዣለኝ እዚህ ጋር ያስኩት እንደዚህ ያዣለኝ ያስኩኝና የሆነ ጸልዮ መብራት አጠፋ። ከትንሽ ጊዜ በኋላ መብራቱን አበራና አብሪው አውጪው ሲለኝ አወጣሁት ወረቀቱን። ቀለበት አለው ጸጉሬ ወደ ቀለበትነት ተቀይሯል። ቀለበቱን እንዳደረገው አደረገ። ከዛ ወረቀቱ ሲከፈት አንብቤዋለኝ ሳነበው ነጭ ወረቀት ነበር። አሁን ግን የሆነ ጽሑፍ አለው ምንድን ነው የሚለው በቃ እኔ አሁን አባትሽ ነኝ በእንግሊዘኛ ነው የተጻፈው አባትሽ ነኝ የምትፈልጊውን ነገር እኔ ሁሉን ነገር አደርግልሻለሁ ነው የሚለው። ከዛ በኋላ እንግዲህ ሰውየው እኔ አላመንኩም እንደዛም ሆኖ ምንድን ነው ግራ ገብቶኛል ስለማላቅ
ይሄ ሰውየውም ከዛ በኋላ በቃ የሚያስፈልግሽ ነገር እንደዚህ በወረቀት ጻፊና ትራስሽ ውስጥ አርገሽ ተኚ እናረግልሻለን ብሎ ሄደ ጠፋ ሰውየው ከዛ በኋላ እቻላቀ ከዛ በኋላ ነው ኮኔክት ማረገው ብዙ ቦታ ይወስዱኛል ብዙ ነገር ያለው ተኝቺ ስነቃ ደሞ ህልም እንደዋል ሆነ አቀዋሉ ምን ምን ታያለሽ ለምሳሌ እስቲ በቃ ከነሱ ጋር ስሰራ ወይ ስበላ ከነሱ ጋር በቃ ሌላ ህይወት ነው በቃ ትክክለኛ እንደ ሌላ ዓለም ነው እንደዛ ነው ማየው ከዛ ሰውየው ያ ቀለበት ከሰጠሽ በኋላ አንቺ ላይ ህይወትሽ ምን ነበር እስቲ ከዛ በኋላ ነው ያልተቀበልኩትም ከዛ በኋላ እኔ ምንድነው አልኩኝ ምንድን ማላቀው ነገር ነው እንደውም በቃ ብዬ ትቼው ነበር ግን ሁሌ ስተኛ ኮኔክት ስለማድረግ እንዛ መንፈ ሌላ ዓለም ስለመሄድ ያስጨንቀኛል ምንድነው ብዬ ጠይቃለሁ ከዛ ወጥኩኝ ይሄ የመንፈሳዊ አሰራር እንደሆነ ከዛ በኋላ መጸለይ ጀመርኩ ጸልያለሁ አንዳንዴ በቃ በጌታ በኢየሱስ ክርስቶስ ደም ተሸፍኛለሁ ምናም ብዬ ስተኛ አልሄድም በቃ በደንብተኝቼ ይነቃለሁ ግን በአብዛኛው ጊዜ ግን ሳላስበው በቃ ወይ ስንፍና ምናም ከያዘኝ እነሱ ጋር ሄዳለሁ ከዛ የእግዚአብሔር ሰው እዚህ ጋር ታቱ ምልክት ያለባት ሲል አንቺ አልወጣሽም ከዛ ቤትሽ ከሄድሽ በኋላ ሳምንቱን ሙሉ ስትጠጸጪ ስታዝኒ እንትናልሽ መልእክቱ ያንቺ ነበር የመጣው መልእክት ያንቺ ነበር ከዛ በኋላ ከላይሽ ላይ ክፉ መንፈስ ነበረብሽ ጮህ ወጣ መንፈሱ ከወጣ ጮህ ከወጣ በኋላ ህይወትሽ እንዴት ነው አሁን በቃ ሰላም ነኝ ምንም እንደዚህ የትም አልሄድም ተኛለሁ ነቃለሁ በፊት በጣም ብዙ ቦታ ነው በቃ ያዞረኛል የሆነ ቦታ እየወሰደ ማላቀው ዓለም ውስጥ ማለት ነው አሁን ግን በቃ ነፃ ነኝ ተኝቻይ በቃ ኖርማል ህልም ነው ህልም ከሆነ ኖርማል ህልም ነው ማየው አሁን እንደዛ ነው ሆነልኝና እግዚአብሔርን በጣም አመስግኑልኝ የጌታ ኢየሱስ ክርስቶስ ስሙ ይባረክ ከትልቅ ስራት ነው ያስመለጠኝ በጣም ብዙ ብናገር ብዙ ታሪክ ነበር ግን እግዚአብሔር ይመስገን ስሙ ይተባረከ ይሁን እስቲ ጌታ ይባረክ ክብር ሁሉ ለጌታ ይሁን እንዶ እንዳንቺ በዚህ አሁን ጌታ ያረዳቸው ጌታ ያላገዛቸው ሰዎች በዚህ ስራት ውስጥ ያሉ ሰዎች አሉና ለነሱ መታስተላልፊው መልእክት ካለ ሌላው ደግሞ ምንድነው ማረግ ያለባቸው ወዴት ነው መሄድ ያለባቸው መፍትሄውስ ማን ጋ ነው መዳን የሚቻለው በማን ነው ብለሽ መታስተላልፊው መልእክት ካለ እሺ ያው መፍትሄ ያለው ያው ከጌታ ጋር መሆን ነው እኔ ያመለጥኩት የጌታ ልጅ ስለሆንኩ ነው አቃለው እንዴት እንዳስመለጠኝ አይቻለሁ ምንድነው ይሄ አሁን ታቱ ከዛ በኋላ ነው ከመንፈሱ ዓለም ጋር ግንኙነት ካርኩ በኋላ ነው ታቱ በቃ በጣም በሳሳለው ታቱ አስደርጋለው እንብርቴን እበሳለው በቃ ማላረገው ነገር የለም ሳላስበው ማለት ነው በፊት በጣም እግዚአብሔርን በጣም መውድ ምፈራ ብዙ ነገር ተጠንቅቄ ምነው ልጅ ነበርኩ ልጅም በሆን እንደዛ ነበር ምኖረው እና ያው መጠንቀቅ ክርስቲያኖች መጠንቀቅ አለባቸው በብዙ እንትን መሸወድ የለብንም በሚናው ነገር በሚያስደስት ነገር ወይም ደግሞ ጨዋታ መስሎን የምናረገው ነገር በጣም መጠንቀቅ አለብን ብዬ ነው ማስበው ጌታ ይባረክ ክብር ሁሉ ለጌታ ይሁን የረዳት ያገዛት የነዝሬቱ ኢየሱስ በመካከላችን ስላለ እናመሰግናለን ክብር ሁሉ ለጌታ ይሁን ጌታን እስቲ እናመስግን ጌታ አብረን እግዚአብሔር በቃ አመሰግናለሁ ስላደረክልኝ ነገር ጌታ ኢየሱስ ክርስቶስ ስላስመለጥከኝ አመሰግናለሁ ክብር ሁሉ ለስምህ ይሁን ክብር ሁሉ ከዘላለም እስከ ዘላለም ላንተ ይሁን